ቀዳሜ ከሰዓት እንደቀጠለ ነው አፋላጊ ሰዓት ላይ ደርሰናል የመጀመሪያዎቹ እንግዶች እንግዲህ መተዋል እናታችን ህክምና አቋርጠው ልጃቸውን ለመፈለግ ነው እዚህ መጡት በቅድሚያ እንኳን ደህና መጣችሁ እንኳን ደህና ቆይ እስኪ እንተዋወቅ ማን እንበልርሶ በይዳዳር ይባላል ቀመር ያድል ከባባላል እናትና ልጅ ናቸው ወንድምሽን ለመፈለግ ነው የመጣችሁ እስኪ ታሪኩን ያጫውቱን እናታችን ታሪኩ ታገር ተወጣ 14 ዓመት ነው እኔ ጋ መደወል ተቋረጠ 7 ዓመት አለፈ ወዴት ሀገር ነበር ሄደው ኖርዌይ ኖርዌይ እዛው ነው ደውልልኝ ነበር ለ7 ዓመት አዎ ደውልልኝ ነበር 7 ዓመት ተደወለ ወዲ አመመኝ አለኝ ታሁን ወዲ ስልክ ስገዛ ነው መደውልልሽ አመኛል አለ ምን እናመመ ስለው በቃ አመኛል ስገዛ ደውልልሽ አለ ብሎ ስልኩን ዘጋ ማለት ነው በኋላ አንድ ዘመዱ ነበረች እሷ ጋር ስደውል አይ አሞታል አሞት ሆስፒታል አግብቻለሁ አለች አገባውታለች በኋላ እሺ ትላት አይ ሆስፒታል ደሞ ተሽሎኛል ብሎ ወጣሉኝ አለች ተዛ እኔ ደሞ ወደ እነሱ ጋር ደውዬ ተዚ አሰላልፈይ ሎሪ አምባሲ ምንድነው ሄጄ ስደውላቸው ተሽሎኛ ሲለን ለቀቅ ነው ዝም ብለና ለቀቅ ነው ብለዋልኝ ተዛወዲ ዘብሄድ ዘብሄድ 7 ዓመት ድረስ ባስ በሽተኛ ሆኜ ልብ ድካም ድክስ መሽራታት በሽተኛ ሆኜ ቁጭ አልኩኝ በቀጠዋት ማተብ ያለቀስኩኝ ተምሮ በጣም ለፍቶ ተምሮ ነው ለዚህ በቃ እዚህ ስለዚህ በቃ እዚህ ሞቶ እንደሆነ ሞቶን እንድታስታውቁኝ ብዬ ነው ጣውት ሞት የሚባለው ነው ካል ብረዳ አይዞት አልቅሱ አይዞት በቃ ነው ድረስ ምንም አየሁት የሚል ሰው የለም ትምህርት ቤት ነበር ትምህርት ቤቱንም ስጠየቅ ትምህርት ቤቱም የለም አሉ ቤቱም ስፈለግ ቤቱም የለም አሉ በቃ አየሁት የሚል ሰው አንድም ሰው ጠፋ በዛ ጊዜ ወደዚህ መጣሁ ተለው ብዬ ቦቱንም ተብለ ታስታውቃችሁኝ ብዬ አይዞት አልቅሱ እስቲ ስለ ወንድምሽ ስሙ ማን ይባላል? አብዱልቃድር ድልገባ አምስት ነን እና ከአምስታችን ሶስተኛ ልጅ ነው እና 14 ዓመት ነው ከሄደ እና በጣም ረጅም ጊዜ ሪሌሽንሺፓቸው በጣም ጥሩ ነበር ከሷ ጋር በተለይ በቀን 3 ጊዜ ምናምን ይደውልላታል ያወራታል እንዲሆንኩ እንዲተፈጠረ ምናምን ያለውን ነገር ሁሉ ነገር በቃ እንደ ጓደኛ ነው የሚያወራት እሷን ማለት ነው እና መንስኤውም እሷ እንደዚህ መሆኗ እሱን እንትን ማለት ማጣቷ ነው ነው በቃ በሆነው ያህል ሰዓት በቃ ድምጹን ያጠፋብን ሌላ ጊዜ ይሄ ሶሻል ሚዲያዎች ምናምን ይጠቀማል የዛኔ ቫይበር ምናምን ነበር ዋትስአፕ ነበር በሱ ነበር በስካይ ምናምን አድርጎ ያወራታል በቃ ሶስቴ ጠዋት ምሳ ሰዓት ማታ ያደረገ በጣም ነበር የሚያወራት እና ይሃ ነው ከዛ በኋላ ነው እንዲበሽተኛ የሆነችው ልብ ደም ዲስክ በቃ መንቀሳቀስ ሁላ አሁን በቃ ከሐክም ቤት ነው ሁላ አሁን እጃት የምጣውት እዚ ግልኮስ ምናምን ተኝታ ይሄን ግዴታ ማውራት ስላለባት ግዴታ ምክንያቱም የሱ እንዲመሆን ነው እነት ሰው ሞቶ ስታይ ቀምናለ ሰው እንዲያስተማችሁ ቀብራችሁን ትንተላላችሁ ብላ በጣም ታወራለችና ለዛ ነው ይሄ በጣም የተጎዳችበት ምክንያት ይሄ ነው በቃ ድምጹን እንደ ጓደኛ ነው እንደ ልጅ ሳይሆን እንደ ጓደኛ ነው የሚያወሩት ሁሉ ነገር እዛ የሆነውን ትምርቱንም በቃ የትኛውንም ነገር የሚያወራት ለዛ ነው በጣም የተጎዳችበት ምክንያት አንደኛ እሱ ነው በቃ ማታም ቀንም እንቅልፌላትም ያ ነገር ነው በጣም በቃ ለሷ ከባድ ሆነ አሁን ኦሬዲ ወደ 8 ዓመት ሄዷል ማለት ይቻላል ከሄደ 14 ዓመት ሆኖ ምንም ይደውል በመሃል አልመጣም ነበር ምንም ከ15 መጥቶ አያውቅም ሊመጣ ነበር የሆነ ነገሮችን እንትን ብሎ ዩኒቨርሲቲም ገብቶ ነበር ኦስሎ ዩኒቨርሲቲ ማስተርሱን እየተማረ ሐራማያ ዩኒቨርሲቲን የጨረሰው ዲግሪውን ማስተርሱን ደግሞ ኦስሎ ዩኒቨርሲቲ ነበር እየተማረ የነበረው እና ሪ ጨርሶ ቢያንስ 2 ወር አንድ 3 ወር ምናምን ሲቀረው ሊመጣ እዚ ማለት ነው በመሃል ድምጹን ያጠፋባት ዲሷ በቃ ለብዙ ነገር ስትዘጋጅ ነው በመሃል ስልኩ ጠፋ ቢደወልም ሰው ጋር በቃ ምንም አማራጭ ጠፋ
ብዙ ቦታ ኤምባሲ ሞክራለች ቀይ መስቀልም ሄዳለች በቃ ለትምርት ነበር ግን ሄደው ሲሄድ መጀመሪያ ለትምርት ነው ለኑሮ ነው ሄደው ለኑሮ ነው ሄደው ለኑሮ ነው ሄደው እዛው በቃ ትምርቱን መማር ጀመረ በቃ ጥሩ እንትን ላይ ነበር የነበረው እናታችን ከሆስፒታል ህክምናቸውን አቋርጠው ነው የመጡት በፎቶግራፉ ላይ የምትመለከቱት አብዱል ቃድር ድልካባ እንግዲህ ከኢትዮጵያ ወደ ኖርዌይ ጉዞውን አድርጎ በስልክ ይገናኙ ነበር ግን ድምጹን ካጠፋ 7 አመታት አስቆጠረና አሁን በምስሉ ላይ የምትመለከቱትን ሰው የምታዩ የምታውቁ ስለሱ መረጃ ያላችሁ ሁሉ ከታች ባለው ስልክ ለኛ መረጃ እንድታደርሱን ስንል እንጠይቃለን እናንተም እንግዲህ አላህ ይርዳችሁ እሺ አይዟችሁ መልካም እድል ወደ ቀጣይ ባለ ታሪክ እናልፋለን አብራችሁን ቆዩ በየታ አጋጣሚ የተጠፋፉትን ሰዎች ያፋለገን ወደ ሁለተኛ ባለ ታሪካችን አልፈናል እንተዋወቅ ማንም በል እናቴ የምታቀኝ በእናት ነው መታወቂያ ስሜ ደግሞ ጻሃይ እናቱን ሊፈልጉ እንደመጡ እናቃለንና እስኪ በመን አጋጣሚ እንደተጠፋፉ እንዴት እንደሆነ ታሪኩ ባጭሩ ያጮት 1982 ዓመተ ምህረት ከቤት እኛ ተኝተናል ስንነሳ ይለች እናንተ ስንት ናችሁ ልጆቻቸውን ጥለው ማለት ነው ከቤት ይወጡት ስንት ናችሁ እኔ ስድስተኛ ልጅ እንግዲህ አንዳንዴ የሚገመት ነገር አለ አይደለ እናት ከቤት ወጣ ስትቀር የሆነ ምክንያት በዚህ ምክንያት የምትሉት ነገር አለ እኛ የለንም የምትኖሩበት ቦታ የት ነው ሻሸመኔ ከዚህ በፊት ምን አይነት ልምድ ነበራችሁ ጧት ላይ ከ82 በፊት የሆነ ሰዓት እንደዚህ ወጣብን ቤተሰብ ማፈላለግ ጀመረ ከዛ ወደ ቦረና መስመር ቤተሰብ ነበራት እና በዛ አማካኝነት ተገኘች ከዛ ታላቅ ወንድማችን ከቤተሰብ ጋር ሆኖ ሄዶ ቦረና አካባቢ ነበር የተገኘው ፍንጭቱ እዛ አገኛት ከሳምንት ቆይታ በኋላ እዛ አገኛት ቦረና እንደመጣች ያው ኖርማሊ መኖር ጀመር ትንሽ የጤና እንትንም ያማት ነበር ምን አይነት የጤና ችግር ሜንታሊ ሳይሆን ፊዚካል እና በዚህ ተሽሏት ያው እየኖርን ያለ ነው አንድ ቀን ስንነሳ ይለች ከዛ በኋላ እዚህ ቦታ ታይቷል እንደዚህ ሆነ የሚባል ነገር የሰማችሁት ምን አለ በዛን ወቅት ወዲያው ማፈላለግ ጀመርንና እኔ በርግጥ ትንሽ ነበርኩኝ መሳቱ ታላላቆቼ ወዲያው ያንን አጣጫ ማፈላለግ ጀመሩ እና ከትንሽ ጊዜ በኋላ ሄድ ወደዛው አጣጫ ሄዶ ታላቁ እንደማችን ሄዶ ቤተሰብ ነበራት እዛና ጠየቀ ቦረና ሲጠይቅ መታለች አሉ መታ አይተናታል በአካል አይተናታል ግን አሁንም መልሳችሁ ልታስመልሱ ይኖር ለቤተሰብ የሚል ፍንጭት ሰጣ ተሰወረችብን የሚል ፍንጭት ተሰጠው ለወንድሜ ሳምንት ተቀመጠ ቢያፈላልግ አላገኘም በስራም በትምህርትም ጉዳይ ተመለሰ ባለንበት ሻሸመኔ እንዲሁ እንከታተላለን አንዳንዴ ያውን ሰማለን አንዳንድ ተጨባጭ ያልሆኑ ነገሮች እናታችሁ እንግዲህ ከ8 ልጅ ናችሁ እንግዲህ በ1982 ዓመተ ምህረት ከሻሸመኔ ከመትኖሩበት ቤት እንደወጡ ነው ያልተመለሱት ቤተሰቦቻቸው የእናታችሁ ቦረና አካባቢ እዛ ታይተውም ከዛ በኋላ እንዳልተገኙ ነው ያጫወቱንና እስኪ ለእናቱ ስማቸውን ይጥሩና እንግዲህ የ8ቱ ልጆች አንቺ ወከለሽ ነው የመጣሽው እስኪ መልክ ታስተላልፊላቸው 6ኛ ልጇ ነኝ ከ8ታችን በጣም መቀርባትም እኔ ነኝ አይዞሽ እንደም ከታተላ ታቃልጭ እናቴ ታቃለሽ እኔ እንደው ምጣራት ዳዳይ ይያልኩ ነበር ምጣራ ከቀሚሷ ስር ነው አውጥታይ ተነስተ የወጣችበት በህይወት ካለሽበት ምንም እኛ ዛሬም በስምሽ ኮርተን ነው ምንኖረው ፍለጋም ስንወጣ በስምሽ ኮርተን ነው ማንንም ጓደኞችሽ ባልደረቦችሽ ሁሉም በስምሽ እንደኮራን ነው ያንቺ ማምላክ ነው እስካሁን ድረስ አቆይቶን ለዚህ ችለት ያቆየንና እባክሽ ካለሽበት ይሄን ፕሮግራም የሚከታተል የሷን ፍንጭት ያየ ልጇ ነኝ እኔ 6ኛ ልጇ ነኝ ሻሸመኔ መልካውዲያ ጃማይካ ሰፈር ነኝ እና እባካችሁ
ያለችበት ወርቃም ከሆነ እኛ እናነሳታለን አናፍርባት መንኮራበት እናታች ብዙ ዋጋ ይከፈለችልን ደካማ አባት በእጃችን አለ በህይወት አለ አባታችን እሱም አንድ ተጽኖ ሆኖበታል አባትም ነው እናትም ነው እና እባክሽን ይሄንን ህይወት አብረን እንድንጋራ በእግዚአብሔር ፈቃድ እሱ ያሳካልን ላለፈ መልካም እድል ነው ምንለው በፎቶ ላይ የምታያቸው ወይዘሮ ቦንቱ ከተማ በፍለጋ ላይ ናቸው ልጆቻቸው ይሄንን ነገር የምታዩ የሳቸውን ፎቶ በመስሉ ላይ የምታዩ ሰዎች ያሉበትን ቦታ መጣቁ ልጆቻቸው የልጅ ልጆቻቸው በጣም እየፈለጓቸው ነውና ከስር ባሉ ስልክ ቁጥሮች ደውላችሁ ለኛ ብትነግሩን የተነፋፈቁ የተጠፋፉትን ቤተሰቦች ማገናኘት እንችላለን መልካም እድል መልካም እድል እግዚአብሔር ይርዳችሁ አሜን ወደ ቀጣይ ባለ ታሪክ እናልፋለን አሁንም አባችሁ ወደ ቀጣይ እንግዳችን አልፈናል እንግዲህ እንግዳችን ልጆን ለመፈለግ ነው አይደል የመጡት? አዎ እንኳን ደህና መጡ መጀመሪያ ስሙን ማን በል? ሆሴ መለስ ከልጆ ጋር እንዴት ተለያዩ? እንዴት ነው ከቤት ወጣ የቀረችው? ከልጆ ጋር የተለያየሁበት ታምሜ ተኝቼ ነበር አልጋ ላይ ሱቅ ላኳት ስጋ ግዥ ብዬ ላኳት ለቴፋሲካ ለት በዚያው በቃ ቀረች ፋሲካ አልጋ ላይ ሁኚ አሁን ትመጣለች ስላት 6 ሰዓት ስጠይቅ 6 ሰዓት ሆኗል አለኛ 6 ሰዓት ሆኖ መጣች ስትመጣ ስጋው ያልሆነ ነገር ይዛ መጣችና ይሄማ አሞኛል በጣም ታምሜ ነበር አምስት ወር አልጋ ላይ ተኝቼ ነበር አሁን ይሄ አይሆንም ከመለሰልሽ ብሩን ይመልሱልኝ ካልመለሰልሽ አንቺ ጉራሽ ቢሆን ንጹህ ስጋ ገዝተሽልኝ ብዬ ያለቀሰ የተመለሰ አይደች እኔ አልጋ ላይ ነኝ መንቀሳቀስ አልችልም አሁን በዚያው ለካም ዛዳ ልጅ ስታለቀስበት ብሩ መልሰ ይዛን እዚህ 17 ብር ነበር ስጋ ኪሎ 70 መቼ ነው ጊዜው በ97 ማለት 97 አሁን ልጅ ያችን 6 ብር ለካ አንዷ ብር እኔ ትጠፋባት ጥላት አላውቅም 6 ብር አመልሶ ይሰጣል ያችን 6 ብር ይዛል እኔ ለመንጣት ወይ እንትቆጣኛለህ ብላ ያምይሁን በዚያው እንደወጣ ይቀረይ ሲጠይቅ ሰዓት 11 ሰዓት ነው አላል አዛር ያልኩኝ አልጋው ላይ ንሪ ብዬ ተኝቼ በቃ አዛ በዚያው በሽታው እንደሆሶ ጋር ብንብሎ ሄደልኝ ያው በአካባቢ በጎረቤት ምናምን ያው በጠበል በምንም ሁኜ ዳንኩ አዛ ድኜ በሶስተኛ ወሬ ሳመለክት ውራኤል 18 አመት ካልሞላት ውራኤል ልጅና መልክ ይቻለኝ እንት ፖሊስ ጣቢያ እጃ መለከትኩ ሳመለከት ምን መፍት ያላገኘውም እናፈላልጋለን አንቺን ፈልግ ያሉኝ መፍት ያላገኘውም የዛሬ ነገ ትመጣለህ ይስል በቃ የለም ተማማን ነው ውበቴ ጣሳ ውበቴ ጣሳ ከጎንደር ነው ያመጣዋት ስንተኛ ልጅት ነች እሷው ናት ምን የለኝ እሷ ናት የጀመረ የግ ልጅ ናት አዎ 97 እንግዲህ አዲስ አበባ ነው አይደል አዲስ አበባ ወገርጅ ጎርጅ ከተማውን በደንብ ታቀው ነበር በዛ ጊዜ በመጣይ በሶስት ወሯ ነው በቃ ወዲው አው ፋሲካ ወዲው ጦሙ ተፈታ አታውቀው ስንት አመቷ ነበር ይዛኔ 13 አመት ልጅ ትሆናለች ይሄም ልጅ ያድግ ሲመጣ ተወለደ በቃ የ13 አመት ልጅ ቁጥር እንግዲህ አመት ምረት ያድግ ሲመጣ ተወልዳለች ፎቶ አላት እንዴ ፎቶ ይላል የላተም እንኳን ጋለ ይዛን እዚህ አሁን አየሷ አልጋለይ ጥላይን ስለሄደች እንግዲህ እንደላኳት ያስቀረት ትሞታለች እሷ ከሞተ የምን ትጠጊ አሁን እኔ እሷ በህይወት አለ የሚል ነገር ቅንጭላታ ላይ ኖር ይችላል አሁን እኔ በቃ ድኝም ባጠያይቅም በሰውም ባስጠይቃጣው ክፍለ ሀገርም ባጠያይቅም የለም አልመጣችም ማለት አሁን ይሄን ነገር ፕሮግራም ሳይ እስቲ ብዬ መጣውና ተመዘገብኩ ጠየቅኩ ሶም ይሄን እየፈለገች ይሆናል ሊሆን ይችላል አይታወቅም እኔ አንድ ቅንጣት ልጅናት ምን የለኝ ዛሬ ባዶ ቤት ጀባብን ውሃ ጠርተን አልጋ ላይ ፀናት ውሃ እየሰጠችኝ እንደዚህ አድርገው ይወሰዱብኛል ምንም አታውቅም ስለ አዲስ አበባ አታውቅም ገና ልጅናት የምታውቀው ነገር የለም ለአንድ ልጅ የተንከራተተችው ድንግል ለኔም ለአንድ ልጅ እሷ መፍት ፈጥራ ልታገናኘኝ ትችላለች በህይወት እኔም ሳልሞት እሷም ካለች ተመችቷትም ኖረኝ ከፋች ቡት እንትኑር እኔ ለጀን አለሁ እዚህ ቦታ ትበለኝ እኔ 5 ሳንቲም ከሷም ጠይቃን ነገር የለም እናቴ አለሽ ወይ ብላ በይሁት ተገናኝተን እንደሰው አመት ባሉ በደስታ እንደሰው ተደስቼ እንደሆነ እንግዲህ እግዚአብሔር እናቴ መብርሃን በለ ተቀኖ ይሄን መፍትሄ ሰጠች ትርጉም ሊኖራት ይችላል አይዞት እናቴ አይዞት መብርሃን እንግዲህ እሷን ታውቃለች ውበቴ ጣሰው በ1997 ዓ.ም 13 ዓመት ታዳጊ ነበርሽ ከጎንደር መታ ከናቷ ጋር ከምትኖርበት እንግዲህ ገርጂ ጊዮርጊስ አካባቢ ነው እንደወጣች
ያልተመለሰችው ምናልባት እናቴ በዛ ሰዓት ስትወጣ የተለየ ምልክት ይኖራት ይሆን ወይ የለበሰችው ልብስ ደው ሰው ቢያየት እንኳን በዚህ ምልክት ላይቃት ይችላል የሚሉት ነገር አለ የለበሰችው ከላይ ቀይ ቢጫ አረንጓዴ የኢትዮጵያ ባንዲራ ነጠላ ነው የለበሰችው በላይ የሆነ ኮት ነገር ደርባ ላይ ጠቃጠቆ ነገር ታይ ካሽመር ነው የለበሰችው የገጠር ካሽመር ካሽመር አረንጓዴ ካሽመር ንቅሳት ምናምን ምንም የላትም ምንም ነገር የላት ጠጉሯ አፍሮ ነው ግራውን ጠጉሯ የሆነ እንደቀይ ነገር አለ ጥርሶቿ ትንሽ ዘርዘር ያሉ ቀይ ናት ያው አይተሽ ነው የሚያስፈቃ አይዞት እናቴ በጊዜ ነበራትን የፊት ገጽታ የነበራትን ነገር በደንብ ገልጸውልናል ያው ፎቶ ስለሌላት የውስጡን ተናግሯል ልጆቴን ካየች ተመጣለሽ ብለን እናስባለንና እግዚአብሔር ይርዳውት እኔም ከመዳህን ያለውንም ጠብቀው መቤቴን ደግሞ መቤቴ በታች እናንተን እንግዲህ ለበጎ ያገናኘኝ አምላክ እንግዲህ ወይ ሊያገናኘኝ ይችላል በህይወት ካለች በህይወት እኔ ያየሽ አንድም ተስፋ አዚያ አልጋ ላይ ጥላኝ ስለጠፋች ያለች ምን ህይወት ሷ ላይ ኖራት ይችላል ግን እኔን ሳይሆን አቶቿ አብረው አሁንሉ ቤተሰብ እዚህም አለ እዚያ ወደዚያ እንደው አስባ በተድ ወደ ቤተሰቦቿ እኔን መቼም በህይወት አለች ላትል ትችላለች በውስጧ አይ ትመጣለች ትገኛለች አይዞት እሺ እንግዲህ ውበቴ ጣሰው ስለሷ ማንኛውንም አይነት መረጃ ያገኛችሁ የምታውቁ ሰዎች ካላችሁ ከታች ስልክ አለን እንግዲህ እናቷ እየፈለጓት ነው ያሉት እንደ ቀልድ ወጣ ነው እስካሁን ድረስ ያልተመለሰችውና ከታች ባለው ስልክ መረጃ እንድታደርሱን ስንልኛ ምን ጠይቃለን እናታችን ለርሱም እንግዲህ መልካም እድል እግዚአብሔር ይርዳው አሜን ወደ ቀጣይ እንግዶቻችን እናልፋለን አሁንም አብራችሁ ወደ ቀጣይ ባለ ታሪካችን አልፈናል እንተወቅ ማንም በል ኤደን ይርገዱ በሽር ማለት ኤደን ይርገዱ በሽር አባትሽን ልትፈልጊ እንደመጣሽ እናቃለን በምን አጋጣሚ እንደተፋፋችሁ ያለውን ታሪክ እስኪ ንገሪ ስለ አባትሽ ሰማሽ ስለ አባቴ የሰማሁት ያው ክላስ ከጀመርኩኝ በኋላ ነው ያው ስወለድም አልነበረም አባቴ ከመወለዴ በፊት ነው ከእናቴ ጋር የተለያየው አሃ እናትሽ ነፍሰ ጡር ሆኖ ነው አባትሽና እናትሽ የተለያዩት እሺ አሪ ከዛም በኋላ አንድ ላይ አልነበሩም እና ክላስ ከጀመርኩ በኋላ ነው ስለ አባቴም ማወቅ የጀመርኩት ስለ አባትሽ እናትሽ ምን ነገሩሽ እና ስለ እናትሽ ማጫወት እናቴ ምንም የነገረች ነገር የለም ትምርት ቤት ኬጂ ተመዝግቤ ደሴ እና አልቆየችም ወዲያውን ያረፈችው በስንት አመትሽ በአምስት አመቴ ግን ከሰፈር ሰዎች የተለያዩ መረጃዎችን ሰምቻለሁኝ ደሴ ላይ ደቡብ ወሎ ዞን አስተዳደር ምክር ቤት የሚባል መናፈሻ ሰፈር አካባቢ ህንጻ አለ ለዛ ህንጻ ለስራ እንደመጣ ነው ብዙ ጊዜ ሲሰማ የቆየው መጀመሪያ ከእናትሽ ጋር ሲገናኙ ማለት ነው አዎ ከእናቴ ጋር የተገናኙ በመክንያት ለዛ ህንጻ ደሴ መጥቶ ነው እናትሽ አምስት አመትሽ ላይ ካለፉ አባትሽ ማታቂ ከሆነ ማን ጋር አደግሽ ማለት ነው ማን አሳደገሽ ያደግኩት መጀመሪያ እናቴ ደሴ ያለን ለጸበል ወደ ጎንደር ስትሄድ ለትምህርት ቤት እኔ ተማርኩት ደሴ ተስፋ ድርጅት የሚባል ትምህርት ቤት ነውና ደሴ ተስፋ ድርጅት ትምህርት ቤት ለምትሰራ መምህሬ ወይም ደግሞ ለቲቸር ወላንሳ ለምትባል ነበር ሰጣኝ ሄደችው ከዛ ግን ሰፈር ላይ እንደናቴ ማየት ወይዘሮ አስራት አለነ የምትባለች እሷ ደግሞ ካስተማሪ ተቀብላ እሷ ናት እስከዚህ ድረስ ያሳደገችኝ የእናትሽ ቤተሰቦች እዛ አካባቢ አይደሉም ማለት ነው የእናቴ ቤተሰቦች ደሴ አይደሉም ወደ ጎንደር አካባቢ ናቸው እናሱንም ፈልጌ ያገኘዋቸው 2010 ላይ ነው 2010 አዋሳ ታቦር ትብሪት እየተማርኩ ያለ በሰዓቱ የትብሪት ዳይሬክተር የነበረችው ወይዘሮ ትግስት ተረፈ እሷና ተፈልጋ ያገኘችልኝና ከዛ በኋላ ነው የማዘረን ቤተሰብ ያገኘዋቸው ስለዚህ አባትሽ የመጣሪያ ስሙ ብቻ እንጂ ፎቶም ሆነ ጥርት ያለ ታሪክ የለም ስለ አባትሽ መታቂ ስለዚህ ደሴ ለህንጻ ስራ እንደመጣና ከእናትሽ ጋር እንደተገናኙ ከዛ አንቺ እንደተወለድሽ ብቻ ነው የምታውቂው ከዛ በኋላ ስለ አባትሽ ስትፈልጊ ያገኘሽው ምን የተለየ ነገር አለ ከዛ በኋላ ያገኘሁት እዛ ህንጻ ላይ ሂጄ ነበረ 2011 ላይ ደሴ ሂጄ ጠይቄ ነበረ ያው 20 አመት ስላለፈው ፋይል የለም ነበር ያሉኝ እና ከዛ በኋላ ግን ደጋግሜ የጠየቅኩ ያለ ህንጻውን የሰራ ሰው አግኝቼ ነበረ እና ህንጻውን ማን እንዳሰራው አግኝቼ ነበረ አቶ መኩሪያ የሚባልና አንድ ኤርትራዊ ነበሩ ህንጻውን የሰሩትና ህንጻውን የሰራውን ሰው ሳገኝ የህንጻው የተሰራው በ1978 ነው እና የሆነ የተወሳሰበብሽ ነገር አለ ነው ያለኝ ሰውየው ከዛ በኋላ አጣርቼ ነበረ ድጋሚ ለእድሳት እንደመጣ ድጋሚ ሰማሁኝ
ና ለእድሳት ነው የመጣው ሚሊዮንም ያው ደጋግሚ ከብዙ ሰዎች ለማጣራት ሞክሬ ነበር አሁንም በሌላ ሰው አማካኝነት ድጋሚ ሳጣራ ያው 2000 እና 2004 ላይ ነው የታደሰው ሚል መረጃ ደርሶኛል ትክክል ይሁን አይሁን አላውቅም እስካሁን ድረስ ስለዚህ ህንጻው ሲታደስም እሳቸው ነው የመጡ መድሰው የነበረው ያው እርግጠኛ አልሆንኩኝም ግን ለዛ ህንጻ እንደመጣ ነው አብዛኛው ሰው የሚነገረኝ እንደዚህ ላይ ያለው ሰው ወይም በአካላይቱት የሚያቅሰው እንደዛ ነው የነገረኝ የናትሽ ቤተሰቦችስ ስለአባትሽ መረጃ የላቸው? የናቴ ቤተሰቦች ስለአባቴ ምንም መረጃ የላቸውም ግን በቅርብ አንድ የናቴ ወንድም እኔ ጋር በአካል አንተዋወቅም የሚያቀው መረጃ እኔ ከማቀው መረጃ ጋር ጭራሽ የማይገናኝ ነው የኤርትራ ወታደር ነበር የሚል አዲስ ኢንፎርሜሽን ነግሮኛል ግን ያው ከሱ ብቻ ስለሆነ የሰማሁት ያው አክሴፕት አላረኩትም ያው ኮንስትራክሽን በሚለው ብቻ ነው አሁን ላይ ያፈላለኩት ያለሁት እና ሌሎቹ ምንም የሚያቁት ነገር የለም ኤደን እንግዲህ አባቷን ይርገዱ በሽረን ለመፈለግ መታለች አባትሽ እንግዲህ የተወሰኑ መረጃዎች እንጂ ፎቶግራፋቸውም ስለሌሉሽ እናትሽን ቢያዩዋቸው የእናትሽን ፎቶግራፍ ሲያዩ ነው እና የሚያስታውሳቸው አሁን በምስሉ ላይ የምትመለከቱት የኤደን እናት ፎቶግራፍ ነው ስለዚህ እስኪ ስለ እናትሽ ስማቸው አንቺ የተወለድሽበት ዓመተ ምሕረት ቦታው ይሄንን ሲያዩ ነው እሳቸውም ሊያስታውሱ የሚችሉት የእናቴ ስም ዘውዴ መንገሻ ይባላል ከአባቴ ጋር በሚተዋወቁበት ሰዓት ቧንቧ የሚባል ሰፈር ነበረ ትኖሬ ነበረ በንግድ ከዛ ግን እርጉዙና እኔን ከመውለዷ በፊት ወደ ሮቢት የሚባል ሰፈር ገብታ እዛ ነው እኔ የተወለድኩት እና ያው 95 ላይ ነው እሷ ሰኔ 7 ያረፈችው እስኪ ምናልባት ያው በህይወትሽ አንዳንድ ጊዜ በጣም የምትወጂውን በጣም የምትፈልጊውን ሰው ለማግኘት ብዙ ነገሮችን እንዲያጋጥምሽ ያደርግሻል እና አባትሽን በመፈለጉ ውስጥ እስከዛሬ ባለሽበት በደረሽበት መንገድ ውስጥ አባት ስለ አባት ስታስቢ እና የገጠሙሽ ነገሮች ካሉ እስኪ ንገሪ የገጠመኝ ነገር ናዝሬት በጣም ማረሳው ናዝሬት 9ኛ ክፍል ያለውኝ ስማር ያው ክላስ ውስጥ ስም ይጣራልና ሲጣራ ይርገዱ የሴት ስም ነው የወንድ ስም አለኝ አንድ መምህሪና በሰዓቱ እርግጠኛ ሆኜ መመለስ ሁሉ ከብዶኝ ነበርና የምን አገር ሰው ነው ሲለኝ ያው ማወቅ ስላልቻልኩኝ የሆነ አገር ጠራሁት ለታፌ ላይ የነበረው እንድጋሚ ሲጠይቀኝ ሌላ አገር ነበር የጠራሁት እና ክላስ ምናምን ተማሪ ሲስቅ ከዛ በኋላ ነው በቃ በራሴ እንዴት ይሄን ማንነቴን አላቅም የሚለውን በጣም እየተጎዳ የመጣሁት እና ብዙ ጊዜ ደግሞ ታክሲ ውስጥ ምናምን የሆነ መንገድ ላይ ሲሄድ የሆነ አጠገቤ ወይ ትልቅ ሰው ካለ ወይ አፍንጫ ወይ የሆነ ነገሩ እኔን ከመሰለ ብዙ ጊዜ ታክሲ ወርጄ ነው ያለ ቦታ የሚሄደው እና ይህን ጓደኞቼ ምናምን ሊያስተው የሞከሩት ነገር ነው እና ብቻ ብዙ ጊዜ እንዲያን ነገር ያጋጥመኛል። አባቴ ቢሆን ስትል ቢሆን ስሙ ልጠይቀው እንዴል እና ደግሞ አሁን ሰዓቱም ስለሚያስፈራ ምን ብዬ ጠይቀዋለሁ ብዬ መልሼ ይተዋለሁ እና ብዙ ጊዜ ከታክሲ ወርዳለሁኝ እሱን የሚመስል ሰው ወይም ቀይ ሰው ምናምን ቀይ ነው የሚባል ወሬ ስለሰማሁኝ ወይም እኔን ከመሰለኝ ምናምን አንዳንድ ሰው ደግሞ ይጠይቀሃል የት ነው ምናምን ትባላለህ እሱን መመለስ አለመቻል በጣም ይከብዳል ከባድ ነው አለመታወቅ አንዳንዴ ቤተሰብ ምንም ፈልጌ ሳይሆን ልጆቻችን ቢጋቡስ ቢገናኙስ ብሎ የሚያስቡ ሰዎች አሉና ማንነትን ሊያውም አባትን እናትን አለማወቅ በጣም ከባድ ነገር ነው ብዙ ሊያጋጥም ይችላል ኤደን እንግዲህ በቲክቶክ በጣም አባትሽን ለመፈለግ በተለያዩ የሶሻል ሚዲያዎችም ብዙ ጥረት ስታደርጊ እንደነበረ አይተናል እንግዲህ እግዚአብሔር ከረዳሽ ጊዜው ከሆነ ይሄን ፕሮግራም ሊከታተሉት ይችላሉ እና እኔ ነኝ ብለውም ሊመጡ ይችላሉ እና መልእክት ካለሽ መልእክት አስተላልፊላቸው እስቲ ሄደን ለአባትሽ ያው አባቴ የፈለኩክ ነው ከመመረቄ በፊት ባገኘኝ በጣም ደስ ይለኝ ነበረ አሁን ተመርቄ አዋሳ ነው የምኖረው ከቻልክ ያለህበትን ቦታ ብታሳውቀኝ እና አለው ብትለኝ ደስ ይለኛል እሱን የምታውቁ ሰዎችም ወይም ደግሞ ስለሱ ሰምታችሁ የምታውቁ ሰዎች ካላችሁ ያለበትን አድራሻ ብትጠቁሙኝና ብትተባበሩኝ በእግዚአብሔር ስም ጠይቃለሁ። ያው እንግዲህ ኤደን ያለሽን መረጃ ሙሉ ለሙሉ ለኛ ከፍለሽናል ተፈላጊ አቶ ይርገዱ በሽር ያው የእናቷን ፎቶ ነው በምስሉ ላይ የምናየው ካሉበት ቦታ ድምጾትን በማሰማት ልጅት አድጋ ኤደን ይርገዱ በሽር እንግዲህ እየፈለገችሁት ነውና ካሉበት ቦታ ድምጾትን ያሰማት መልካም እድል መልካም እድል እሺ ኤደን እሺ ወደ ቀጣይ ባለ ታሪክ እናልፋለን አሁንም አብራችሁ ወደ ቀጣይ እንግዳችን
አልፈናል እናታችን እንኳን ደህና መጡ አሜን አሜን ልጅቻይ አምላክ ስሙን ማንን በል ብርሃነ ተክለ ማርያም የልጅ ልጅው ሊፈልጉ ነው የመጡት አይደል ልጅቻይ እሷ ሞታለች ታሪኩን ከመጀመሪያ ጀምሮ ከመጀመሪያ ንገርሽ እሺ ኃይለኛ በታላት ፎቃላት ማታይናላት የት ነበር የምትኖረው ፉሪ ፉሪጆሞ ሀፍታም ናት በጣም ስሙ ማን ነው እናት ዘነው ንጉስ ነው የምትባለው ከትምርት ከመጀመሪያ ወሰዳት ሁለት አመት ተፈልጋተ ፈልገን ያመጣል ከትምርታ ፈልገን አምጥተን አባታ ተታሰራለ ተውሎ ፍቀድን ከገጠር መጥቼ ነው ሰጠሁት ለሱ አባቱ እናቱ አራት ሰሞተም ወስኩ መጣ በግ ታርድ ነው ወሰዳት አሃ ሽምግልና ሽምግልና ለታገባ ሰጠ ሁለት አመት ደብቆ ተቀምጦ ተታሰራለ ተውሎ አመጣትና እሺ ብዬ ተቀበልኩት ሳይፈልጎት ብዬ እሻተልኝ ብዬ ወሰዳት በሰራት 10 ቦታ ነው ያደረሳት የደበቀ መጠረሻው ተገኘች እሺ ፈቀዱ ሽልፍ ፈቀድ ሁላት ሰገኘ ቁም ነገር አደረኩ ሁላት ሰርጉ ራሶው ባተም ሰርጋ አወጣላሽ እኛ ሀገር ይሆን እንደዚህ አድርገ ሀገር የገባውት የት ነበር እርሶ የሚኖሩት መቀለ የእንደርታ መቀለ ስንት ልጅ አላት ልጅ ሶስት ማን ማን ነው የሶስቱ ስማቸው የሚፈልጉ ስማቸው ናቲ ሚኪ ሴታ ሸዊት ነን እንላ ስለዚህ ሶስቱ ነው የሚፈልጉ ሶስት ናቸው የልጆቹ ስንት አመት ይሆናቸዋል ሶስቱ 13 ሳ አንደኛው መለስት ሞት ወንዶች ማንታቸው የርሶ ልጅ ከመተች ምን ያክል ጊዜ ነው 6 ከሶስቱ ልጆች ማል መንታ ልጆች አሉ እንዴ አዎ ማንታ ልጆች አሉ ሁለት ወንድ ማንናማ ሚኪና ናቲ እናታችን ለልጅ ልጆቹ የት እንዳሉ መልክት ነገሯቸው እስቲ አፋልጉን ፈልጋችሁ ልጆቼ ስጥ አሳዩን ልጆቼ ናፍቆኛል 6 አመት ሳትመስ የወጡት አጣዋቸው ምንም የሉ ፈለግኩት ጨነቀኝ ሸገረን ልጆቼ አፋልጉኝ ህዝብ ፈልገኝ ህዝብ ስማ በደለ ህዝብ ስማ የልጆች መተካታን ልጆቼ ናትላየን ሚኪ ሸዊት ሚባል ልጆች ጠፍተን ቆሩ አፋልጉኝ ህዝብ ፈልገኝ ይዞትናት ያሉት መልክ እንደምስ ለስተለ ተረጋግጡ በቃ አይዞት እሺ እንግዲህ አያታቸው ናቸው ሚኪ አብርሃም ናቲ አብርሃም እና ሸዊት አብርሃም አያታቸው በጣም በሚያሳዝን ስሜት ውስጥ ናቸው ያሉት ለረጅም አመታት እንግዲህ ከ6 አመት በላይ የፈለጓቸው ነው አቅማቸው ደክሟል የእናታቸው ፎቶግራፍ እንደምትመለከቱት ነው ስለዚህ እነዚህን ልጆች የምታውቁ ከታች ስልክ አለን በዚህ ስልክ መረጃ እንድታደርሱን ስንል እኛም እንጠይቃለን መልካም እድል እግዚአብሔር ይርዳው እሺ ናቴ አይዞት እኔ እሺ አይዞት 6 አመት ሙሉ ከበረንዳ አየ አይዞት 6 አመት ኮስቃዩ ስቃይ ውስጥ ቆይ ጎራ ነው እንጂ አባቴ ይላት ማስ በአመታ ኮነባት የሞታ አባታ የሞተ ኮ በአመታ ነው አይዞት እናቴ ትምርት ቆይ ለግኔን ከትምርት ቆይ ወሰዳት በቃ አይዞት እናቴ ዝሽን መልክት ካዩ መምጣታቸው አይቀርም እግዚአብሔር ይርዳውት መልካም እድል ይሁን እሺ እናንተ ጸልት ለዛሬ እንግዲህ በተለያየ የህይወት አጋጣሚ የተለያየ ሰዎች እዚህ ዘመዶቻቸውን ሊፈልጉ እዚህ ከኛ ጋር ቆይታ አደረጉ ያደረጉት ቆይታ ይሄንን ይመስላል ሌሎች የቅዳሜን ከሰዓት ዝግጅቶች ግን አሁንም ይቀጥላሉ አብራችሁ ነው